بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف المرسلين سيدنا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين አድማጮቻችን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፉት ጥቂት ሳምንታት ሙጅባት አዛብል ቀብር ቀብር ውስጥ የሚያስቀጡትን ጎላ ብለው ከመታዩት ማዕሲያዎች ውስጥ ወደ 17ቱን ስናይ እንደነበር የሚታወስ ነው። ዛሬ ደግሞ ያላህ ፍቃድ ከሆነ ሙንጂያት አዛብል ቀብር ወይም ከቀብር ውስጥ ቅጣት ኢንሻአላህ ሊያድኑን ይችላሉ ተብለው የተዘረዘሩትን ሷሊህ የሆኑ ስራዎችን ምን እንደሆኑ እንመለከታለን። መጀመሪያ እንግዲህ እነዚህን ሷሊህ ስራዎች ከመስራት በፊት አንድ ሰው እስከዛሬ ድረስ እንጠቅሳቸው የነበሩትን ማዕሲያዎች በአጠቃላይ ማቆምና መራቅ አለበት። ከዚያም ሁለተኛ ወደዚህ ማዕሲያ ላይ መለስበት ለአላህ ቃል መግባት አለበት ማለት ነው። በተጨማሪም ስላለፉት ማዕሲያዎቹ እያስታወሰ መጸጸት አለበት። እነዚህ ሶስቱ እንግዲህ የተውባ መስፈርቶች ናቸው። አንደኛው ማዕሲያው ማቆም፣ ሁለተኛው ለአላህ ቃል መግባት ወደዛ ላለመመለስ፣ ሶስተኛው ደግሞ ነደም ወይም መጸጸት አለበት ማለት ነው። ከዚህ በኋላ እንግዲህ በሐዲሱ ላይ እንደተገለጸው አንድ ሙስሊም ከአዛብል ቀብር አላህ እንዲጠብቀው ዱዓ ማድረግ አለበት። ረሱል ሰለላሁ ዐለይሂ ወሰለም በሰላታቸው ውስጥ اللهم إني أعوذ بك من عذاب القبر እያሉ ይለምኑ እንደነበር ተዘግቧል። አሁን ደግሞ ዑለማዎች ከቁርአንና ከሐዲስ የወሰዱትን አንዳንድ ሷሊህ የሆኑ ስራዎችን ብንሰራ ከቀብር እሳት ያድነናል ያሉትን እስቲ በቀደም ተከተል እንመልከት። يقول ابن تيمية في حديث مشهور ابن تيمية የሚያስታውሱን ሐዲስ عن ابي هريره رضي الله عنه ان النبي صلى الله عليه وسلم قال إن الميت إذا ودع في قبره إنه يسمع خفق نعالهم حين يولون مدبرين موعشون قبروست أسكمت أو تتوسهدو يأقراتشون كوتي سمالالو فإن كان مؤمنا كانت الصلاة عند رأسه مؤمن كهنا صلاة براسو بكلتهنا لج وكان الصيام عن يمينه صوم دغمو بقني بكلت هنالج وكانت الزكاه عن شماله زكاه دغمو بغرا بكلت هنالج يكبوتال انذ الصالي يونو سراوج يكبوتال معناتنو ماچون قبر وسط وكان فعل الخيرات من الصدقه والصلاه والمعروف والاحسان الى الناس عند رجليه ሷሊህ የሆኑ ስራዎች ከሰደቃ ከሰላት ለሰው በጎ ስራ ካዋለው ሁሉ መልካም ስራዎቹ በእግሩ በኩል ይሆናሉ። ፈዩታ ሚን ቂበሊ ራስህ ፈተቁሉ ሰላ ማ ቂበሊ መድኸል በራሱ በኩል ሲመጡበት ሊቀጡት ማለት ነው። በራሱ በኩል ሲመጡበት በኔ በኩል መግቢያ የለም ትላለች አሉ። ثم يؤتى عن يمينه فيقول الصيام ما قبلي مدخل بقني بكل سيمطوبت صيام بني بكل مغبيا يلم تلالچ ثم يؤتى عن يساره فتقول الزكاه ما قبلي مدخل بغرا بكل سيمطو زكات بني بكل مغبيا يلم تلالچ ثم يؤتى من قبل رجليه فيقول الفعل الخيرات من الصدقه والصلاه والمعروف والاحسان الى الناس ما قبلي مدخل باقرو بكل دغمو سيمطوبت صالح سراوچو كصدقه كصلاه لسو بغو سرا كوالو كلهم ملكام سراوچو بني بكل مغبيا يلم يلالو علو
فيقال له اجلس فيجلس ماچونم قچ بالي سيلوت قچلال قد مثلت له الشمس وقد ازنت للغروب لتتلق يتقربت صحاين اسمسلو ياسايوتال فيقول له ارايتك هذا الذي كان قبلكم ما تقول فيه كنانت بفيس لنبرو سويه من تلاله يلوتال وماذا تشهد عليه من استمسكربتاله يلوتال ارسون يميطيقوتن تزناقتو صحايوان اياييه صلات ليالفينو بلو بمچنق فيقول دعوني حتى اصلي تاوين صلات لسجديلال فيقولون انك ستفعل اخبرنا اما نسالك عنه تسجدالله يلك يمنطيقه ملس ملس يلوتال ارايتك هذا الرجل الذي كان قبلكم ماذا تقول فيه وماذا تشهد عليه كنانته بفيس لنبره سويه من تلاله من استمسكربتاله بمالت بدغامي يطيقوتال قال فيقول محمد اشهد انه رسول الله وانه جاء بالحق قي من عند الله ما تشوم سيملسلاچو محمد يا الله ملكتنيا لمهونو مسكرالو ارسوم بحق كا الله تلكو يمطا نو بمالت يملسلاچو علالو يهننن بالاغيزي بزيح قاله لاي نورح نبر بزيح قاله لاي موتحال وعلى ذلك تبعث ان شاء الله يا الله فقد كهونه بزيح قاله لاينو كقبر وسط يوم القيامه كان يمتنساو قالوت بوحالا ثم يفتح له باب من ابواب الجنه فيقال له هذا مقعدك منها وما عد الله لك فيها كزيام كجنه بر وسط عنده يكفتلتنا يحيى جنه بوتاهنا الله بوسطوام يازجاجل يهن مسلال يلوتنا ياسايوتال فيزداد غبطة وسرورا افويتاونا دستاو يجأمر اللتالالو ثم يفتح له باب من أبواب النار كزيان بوهالا دقمو كجهنم بروش وسط عندو يكفت اللتنا فيقال له هذا مقعدك وما أعد الله لك فيها لو أصيت ما أسيا سرته به النور جهنم مستبوطه يهني مثل نبري لتال فيزداد غبطة وسرورا فوجتاو نادستاو بتامي يجمريه دال ثم يفسح له في قبره 70 ذراعا كزيام قبر سباكا دياهل ياسف لتال بلو رسول صلى الله عليه وسلم نقرونا المالكنا እንግዲህ ከዚህ ሐዲስ የምንረዳው አንድ ሰው ቀብር ውስጥ ሆኖ በዱንያ ላይ አላህ ፈርድ ያደረገበትን ኢባዳዎች በሚገባ አከናውኖ ከተወጣቸው ቀብር ውስጥ ሊቀጡ ሲመጡ እነዚህ ኢባዳዎችና ሷሊህ ስራዎች ከበውት በኔ በኩል መግቢያ የለም በኔ በኩል መግቢያ የለም በማለት ተከላክለው ከቀብር ቅጣት ያድኑታል ማለት ነው። አሁን ደግሞ የተቀሩትን ሷሊህ ስራዎች በአጭሩ እንመልከት። በሩል ዋሊዴን ወላጆችን ማክበርና መጦር። አንድ ሰው በአላህ አምኖ እርሱን ከመገዛት ቀጥሎ ያዘዘው ለወላጆቹ መተናነስና በጎ መስራት ነው። وقضى ربك الا تعبدوا الا اياه ጌታ እንዲህ ሲል አዟል ارسون انجي ليلان اتغزو وبالوالدين احسانا كسو مغزات بوحالا قطتا يمطاو مندنو وبالوالدين احسانا بولاجوچوم ملكام سران سرو اما يبلغن عندك الكبر احدهما او كلاهما فلا تقل لهما اوف بانت زند هونو انداچو ويم هولتاچوم እርጅናን ቢደርሱ ኦፋት በላቸው አታመናጭቃቸው ወላ ተንሃርሁማ አትገላመጣቸው
وقل لهما قولا كريما لنرسم ملكام قال تناغراتشو بلون المالتن سبحانه وتعالى بحديث لا يدقمو رسول صلى الله عليه وسلم سنناغرو ألا أخبركم بأكبر كبائر በጣም ታላላቅ በሆኑት ማዕሲያዎች ልንገራችሁ ወይ ብለው ሰሃባዎቻቸውን ጠየቁ። ሰሃባዎቹም ሲመልሱ ቁልና በላ ያ ረሱላህ አው ያ ረሱላህ ብለው መለሱ። ረሱል ሰለላሁ ዐለይሂ ወሰለም ሲመልሱ አልኢሽራኩ ቢላህ ወዑቁቅ አልዋሊዲን አላህ ላይ ማጋራትና ለአላህ ሸሪክ ማድረግና አባትና እናትን ማስከፋት ወላጆችን ማስከፋት አለማክበር የሚገባቸውን ክብር አለመስጠት ማለት ነው። ከታቢዒን አንዱ የሆኑት ዘይን አልአቢዲን የሚባሉት እናታቸውን በመንከባከብና በማክበር በአገሪቱ ውስጥ ታውቀው ነበር። ግን ሰዎች አንድ ነገር ጠየቋቸው። እናትህን እንደዚህ እያከበርክ እንዴት አብራሃታት በላም ሲሉ أخاف أن تسير يدي إلى ما قد سبقت عنها إليه እሳቸውም ሲመልሱ ምናሉ ገበታው ላይ ባለው ምግብ ላይ አይኗ አርፎ ያ ምግብ ላይ እጄ ቢዘረጋ እሷን ያላከበርኩ ወይንም የበደልኳት ይመስለኛል በማለት አብሪያታል በለማሉ። የሚቀጥለው ሷሊህ ስራ ደግሞ ከአዛብ القبر ያድነናል የተባለው ቅራአት سورة الملك سورة الملك تبارك الذي بيده الملك وهو على كل شيء قدير يهن السورة يكرسو اسك مجرش عدرس بي ليلتو كمان يطاب فيت يكرسو إن شاء الله كأبرو استقالو كتاتي عدنو المالتنا عند صحابة برسول صلى الله عليه وسلم جزي من قلا يهد سال دنقانو سايوك كأبرو لا يتكلا كذا ما تتنيتو سال ከዛ ከቀብር ውስጥ ሱረቱል ሙልክ ሲቀራ ሰማ። ከዛም ይሄን ነገር ተገርሞ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዶ ሲነግራቸው አው አሉት ሄል ማኒአ ሄል ሙንጂያ ቱንጂ ሚን አዛብል ቀብር እሷ ተከላካይ ነች ከአዛብል ቀብር ተከላካይ ነች ከአዛብል ቀብር ታድናለች አሉ። የሚቀጥለው ከአዛብል ቀብር የሚያድነን صالح سرا دغمو ودوء نو ودوء ما درك سنل انجدي تغكلن يانا سهتت يلي اللبت مونا اللبت عندان دسووج ودوء سيادرگو وها من كاتين برباتشو يسو نكفلو چاچو وها ساينكاتشو تنستو يساق دالو عندكن سيدنا حسننا حسين رضي الله عنهما لجو چونو عندكن عند بأدمو غفايا لشما قلنسو ودوء سيادر قايوتنا ودوء تهكلا لمهونو ناوكو بأيناتشو تيايتو ودزيسو زور بلو إنينا وندمي بهونا نگر لاي تكراكرنال يني ودوء كانتا ودوء تهكلا نيانو إيالي يتكراكرينو استيهولت تاچنم ودوء سنادرق ايوننا يفردون بمالت هولتتم رسول صلى الله عليه وسلم انداستماراتشو ودوءن عدرقو لسويو سياسايوت سويو افرو يلك ودوء مادرق مماري اللبت انينين انان تايد اللاتشو بمالت ودوءن استخاك لمالتنو. يميكتلو دقمو صلاتنو صلات يراسو مسفرتو چالوت يسونتنا يبوتا تأهارا نياو تاوكو ቂብላው ተከለኛ ከሆነ በኋላ እንደሚወደደው ሁሉ ሰላቱ በመጀመሪያ ወቅት ላይና በጀማዓ መስጂድ ውስጥ ከሆነ በመጨረሻም ሰላቱ ውስጥ ኹሹ ወይም ሌላ ነገር ሳይስብ በሚገባ አተኩሮ ከሰገደ ይህ ሰላት እንግዲህ ከቀብር ቅጣት ይጠብቀዋል ማለት ነው። እነዚህ ነገሮች ካልተሟሉ እንግዲህ በሐዲሱ ላይ እንደተባለው ያ ሰላት ሰጋጁ ላይ ፊቱ ላይ ይወረወርና በዛ ሰላት ፊቱ ይመታል ተብሏል። ዚክሩላህ አላህን ዘውትር ማስተዋስ አላህ በቁርአኑ ላይ ፈዝኩሩኒ አዝኩርኩም አስተውሶኝ አስተውሷችኋለሁ ብሏል። እዚ ዚክር ላይና እስትግፋር ላይ አንድ ደስ የሚል ቅሳ ለንገራችሁ። ኢማም አህመድ ኢብኑ ሐንበል አንድ ቀን መንገስ ሲሄዱ የደረሱበት መንደር
ማደሪያ እንኳን ለማግኘት ስላልቻሉ እዛው የሰገዱበት መስጂድ ውስጥ ለማደር የመስጂዱን ጠባቂ ጠየቁት ማለት ነው። እርሱም ማን እንደሆኑ ስላላወቃቸው እዚህ ማደር አትችልም አላቸው። እንግዲህ መስጂድ ውስጥ ማደር ካልፈቀድክልኝ የመስጂዱ በር ላይ አድራለሁ ውጪ ብለውት የመስጂዱ በር ላይ ሊያድሩ አንጥፈው ጋደም ሲሉ የመስጂዱ ጠባቂ አያቸውና እዚህም ማደር አትችልም ብሎ ሲጎትታቸው በመስጂዱ ፊት ለፊት የዳቦ መጋገሪያ ባለቤት የሆነው ይህንን ያይና ኖ እኔ ጋ ያድራሉ እራቶትንም እኔ ጋ ይበላሉ ብሎ ይዟቸው ዳቦ የሚጋግርበት ቦታ አስገባቸው። ከዚያም ሊጡንም እያቦካ ዳቦን እየጋገረ እስትግፋርና ዝክር ያበዛል። ኢማም አህመድ ኢብኑ ሐንበል ይህን ዝክር ከመቼ ጀምሮ ነው ስታረግ የነበረው ሲሉት ከብዙ ጊዜ ጀምሮ ነው ማደርገው አሉት። ሐልወጀተ ተመራት ልእስትግፋር የዚህን የእስትግፋር አዝመራውን አይተሃል ወይ ጥቅሙን አይተሃል ወይ ብለው ሲጠይቁት ማ ደዓውቱ ደዕወተን ኢላ አጃበሃ አላሁ ሊ ማንንም ነገር ምንም ነገር አላህን ጠይቄ ሳይመልስልኝ አይቀርም ሁሉንም ነገር ይቀበለኛል ኢላ ደዕወተን ዋሂዳ ለም ትስተጀብ ሐታ ልአን አንድ ዱዓ በስተቀር አላህ ሁሉንም ተቀብሎኛል አሉ። ኢማም አህመድም ወማ ሂያ ሃዚህ ደዕዋ ምንድነች ይቺ ዱዓ አላህ ያልተቀበለህ ብለው ሲሉት አን አራ ኢማም አህመድ ኢብኑ ሐንበል ኢማም አህመድ ኢብኑ ሐንበል ተብሎ ሲወራ ዝናቸው ንሰማለው ያ አላህ አገናኘኝ ብዬ ሁል ጊዜ ስጠይቅ ምንም ልመናዬ አልተመለሰልኝም ብሎ ነገራቸው። ኢማም አህመድም ሃ አና አህመድ ኢብኑ ሐንበል አተይቱ ኡጀሩ ኢሌክ ጀራ አሉት። እኔ ኢማም አህመድ ነኝ እኔ የምታየኝ ፊለፊት ያለሁት ኢማም አህመድ ኢብኑ ሐንበል ነኝ እየተጎተትኩ ነው ወዳንተ የመጣሁት አሏቸው ይባላል። ተመልከቱ እንግዲህ እስትግፋር በአዱንያ ላይም አላህ ዱዓያችንን እንዲሰማ በአኽራ ላይም ብዙ ትሩፋቶችን ይሰጠናል ማለት ነው። صوم رمضان يا رمضان ورصوم يا ايها الذين امنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون انت يا مناچو هوي صوم بنزيا كنانت بفيت بنبروت حزبوش لاي اند تصافه بنانتم لاي تصفوال تدنگغوال يهم الله لتفرو زند نو على سبحانه وتعالى ጾም እንግዲህ እህል ውሃ አይደለም። የረመዳን ወር ላይ አንድ ሰው ከስነ ምግባሩ ከትግስቱ ከስለቱ ረሂም የዝምድና ጥያቃ ማለት ነው ከሰደቃው ብዙ ነገሮችን ሰርቶ ተምሮ ወደ አላህ ቀርቦ ከረመዳን ወር በኋላ ደግሞ ሳይቀየር በዚያው ከቀጠለ ጾሙ ከአዛብል ቀብር ታድነዋለች ማለት ነው። የሚቀጥለው ሷሊህ የሆነ ስራ ደግሞ ከአዛብል ቀብር የሚያድነን ሱርአቱል ገስል ሚን አልጀናባ ከጀናባ በቶሎ መታጠብ። ሰዎች ጀናባ ከሆኑ በኋላ ይህን ጀናባ ራሳቸው ላይ ማቆየት የለባቸውም። በጣም የተጠላ ነው በሸርዑ። ጀናባን በቶሎ ማውረድ ወይም በቶሎ መታጠብ የቀብርን ቅጣት ይከላከላል። አልሐጅ ወልኡምራ ሐጅና ኡምራ ይህም ሐጅና ኡምራ እንግዲህ የሚያደርግበት ገንዘብ ሐላል መሆኑ በጣም አስፈላጊ ነው። ስለቱ ረሂም ከዘመድ ጋር ያለ ዝምድናን አለመቁረጥ ማዳረስ ከሁሉም ጋራ ሰላም መኖር ማለት ነው። አልአምሩ ቢልማዕሩፍ ወነህይ አንል ሙንከር በበጎ ስራዎች ሰዎችን ማዘዝ ከክፉና አስጠያፊ ስራዎች ሰዎችን መከልከል። ይህም እንግዲህ ዘይቤ አለው። ሰውን ማስደንቀጥ አይደለም እንደዚሁ ሰውን በአደባባይ መምከር አይደለም። ሰውን ሲመከር እንግዲህ ለአላህ ተብሎ መሆን አለበት። ሁስኑል ኹሉቅ መልካም ስነ ምግባርና ጸባይ። እንግዲህ መልካም ስነ ምግባርና ጸባይ ከረሱል ሰለላሁ ዐለይሂ ወሰለም አንዱ ነው። አላህ በቁርአኑ ላይ ወኢነከ ለዓላ ኹሉቅን ዐዚም ረሱል ሰለላሁ ዐለይሂ ወሰለምን አንተ እንግዲህ በርግጥም
ስነ ምግባር ከፍ ያለና ወደር የለውም ብሏል። ሰዎችም ከበደሉን ስነ ምግባራችን በጣም ጥሩ የሆነና ነገሩን የሚያባብስ መሆን የለበትም። ስለዚህ እንግዲህ ስነ ምግባራችን ጥሩ ከሆነ ከቀብር ቅጣት ያድነናል ማለት ነው። የሚቀጥለው ደግሞ አልኻውፉ ሚነላሂ ተዓላ አላህን መፍራት። እንደዚሁ ደግሞ አልአፍራጥ አፍራጥ ማለት በሕፃንነታቸው የሞቱ ልጆች ማለት ነው። እነዚህ ልጆች ሲሞቱ አባትና እናት ሰብር አድርገው ለአላህ ከሰጡ ኢንሻአላህ ከቀብር ውስጥ ቅጣት ያድናቸዋል ማለት ነው። አረጃ ፊላሂ ተዓላ በአላህ ላይ ተስፋ ማድረግ። አልቡካ ሚን ኸሽየቲላህ አላህን በመፍራት ማልቀስ። እነዚህ ሁሉ እንግዲህ ከቀብር ቅጣት ያድኑናል ማለት ነው። ሁስኑ ዘን ቢላህ ኢንሻአላህ ማዕሲያዬን ይምረኝ ይሆናል፣ ስራዬን ኢንሻአላህ ይቀበለኝ ይሆናል ብሎ በጥሩ ወደ አላህ ማሰብ። አሰላቱ አላ ረሱልላህ ሰለላሁ ዐለይሂ ወሰለም በረሱል ሰለላሁ ዐለይሂ ወሰለም ላይ ሰላት ማውረድ። የመጨረሻው ደግሞ አልኢክሳሩ ሚን ቀውሊ ላኢላሃ ኢላላህ። ላኢላሃ ኢላላህ ማለት ማብዛት። ምንም ስናደርግ መኪናም ስነዳ መንገድ ላይ እየሄድን ሳለን አንድ ነገርም እየሰራን ሳለ ላኢላሃ ኢላላህ ላኢላሃ ኢላላህ ማለት ነው። ኢንሻአላህ እንግዲህ ከቀብር ቅጣት ያድኑናል የተባሉት ሷሊህ የሆኑ ስራዎች በአጭሩ ይህን ይመስላሉ። ኢንሻአላህ በሚቀጥለው ሳምንት ትናንሹን የየውም ቂያማ ምልክት እናያለን ማለት ነው። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك والسلام عليكم ورحمة الله وبركاته.